በተለይ አሁን ባለንበት ዘመን ነው በጣም በጽሞና በማሰላሰል በተዘክሮ ለናስቦ የሚገባ ነገር አለ። እሱ ምንድነው ካለን አንድነት ነው። አንድነት የሰውነት ልኩ ነው። አንድነት ያዋቂነትም ልኩ ነው። አንድነት የመንፈሳዊነትም ልኩ ነው። ስለዚህ አንድነትን ስንጥል ሰውነትን አዋቂነትን መንፈሳዊነትንም ጭምር እንጥላለን። በሰማይና በምድር ትልቁ ማትረፊያው አንድነት ነው። ሰው በአንድነት ተጎዳው በመለያየት ተጠቀምኩ ማለት አይችልም። እግዚአብሔርም ከሰማይ ወደ ምድር ሲመለከት አንድ ያዩ የሚፈልገው ነገር አለ። እሱ ምንድነው ካለን አንድነት ነው። እግዚአብሔር አበቦችን የፈጠረው ለእሱ እይታ ደስታ እንዲፈጥሩ አይደለም። ሲጀመር አበቦች ለሰው ደስታ የተፈጠሩ ናቸው። እግዚአብሔር ግን ከሰማይ ወደ ምድር ሲመለከት ለእርሱ ደስታ የሆነው ነገር ምንድነው ስንል አንድነት ነው። አንድ አባት ከውጪ ወደ ቤት ሲገባ ለእርሱ ትልቁ ደስታ ምን ይመስላችኋል? ልጆቹ ተሰብስበው በአንድነት ተቀምጠው ሲያይ ነው። እግዚአብሔርም ትልቁ ደስታ አንድነታችን ነው። ተሰብስበን ሲያየን፣ በአንድነት ስንዘምር፣ በአንድነት ስሙን ስንጠራ፣ እርሱን ስናመልክ፣ ይሄ እግዚአብሔር ደስታ ነው። በመዝሙረ ዳዊት መዝሙር 148 ቁጥር 4 ላይም እግዚአብሔር በሕዝቡ ተደስቷልና የሚል ቃል አለ። ስለዚህ እኛ ብቻ አይደለንም በእግዚአብሔር የምንደሰተው፣ እግዚአብሔርም በእኛ ይደሰታል። በአንድነታችን ይደሰታል። በህብረታችን እግዚአብሔር ይደሰታል። ይሄ ብቻ እንዳይመስላችሁ፣ እግዚአብሔር ዓለሙን የሚያየው እንደ አንድ ቤተሰብ ነው። ለዛ ነው ለሰው ልጅ ሰማይን ጣራ አድርጎ ፈጠረለት፣ ምድርንም ወይም መሬትን ወለል አድርጎ ፈጠረለት። በቀን አንድ ፀሐይ እንድታበራ በሌሊትም አንድ ጨረቃ ብርሃኗን እንድትሰጥ እግዚአብሔር ፈጥሮ ሰጠው። ለምን ብለን ስንጠይቅ እግዚአብሔር ዓለሙን እንደ አንድ ቤተሰብ ስለሚያይ ነው ወገኖች። ስለዚህ አንድን ፀሐይ የምንገለገል፣ አንድን ጨረቃ የምንጠቀም ቤተሰቦች ነው ወገኖች። እግዚአብሔር ከሰማይ ወደ ምድር ሲመለከት የሚያየው የሚያደንቀው ውበት አንድነት። በሰማይ በምድር የሚያስመሰግነው ምንድነው ስንል አንድነት ነው። ወደ ሰማይ ስንሄድ እኮ አንድ መቅደስ ነው ያለው፣ አንድ ጌታ ነው ያለው። ስለዚህ ሰማይን ወደ ምድር የምንጋብዝበት መንገዱ አንድነት ነው። ለዛ ነው ጌታችን የእግዚአብሔር መንግሥት በመካከላችሁ ናት ብሎ ተናግሯል። ስለዚህ በመካከላችን ያለችው የእግዚአብሔር መንግሥት መገለጫዋ ምንድነው ስንል አንድነት ነው። እግዚአብሔር የፈጠረው ማንነት አንድነት ነው። ሰው የፈጠረው ማንነት ደግሞ መለያየት ነው። አዳምና ሔዋንን ብናይ አዳምና ሔዋን ከመውደቃቸው በፊት አንድ ነበሩ፣ ከውድቀት በኋላ ግን እየተለያዩ መጡ። ስለዚህ እግዚአብሔር አንድነትን ጸጋ አድርጎ ሰጥቶን ነበረ ማለት ነው። መለያየት ግን ውድቀት ያመጣብን፣ ኃጢአት ያመጣብን ድፍርስ ሆነ። ይሄ ብቻ እንዳይመስላችሁ፣ በተለይ በጥንት ግሪካውያን ዘንድ አንድ የሚባል ነገር አለ። አንድነት ኃይል ነው ይባላል። በሀገራችንም ብዙ ጊዜ ይሄ ቃል ተነግሯል። ልክ ነው። አንድነት ኃይል ነው። አንድነት ከባዱን ነገር ያቀለዋል። አንድነት የራቀውን ያቀርበዋል። አንድነት የተናቁ ወገኖችን ያስከብራል። አንድነት የምድሩ በረከት ለሁሉ እንዲበቃ ለሁሉ እንዲሆን ያደርጋል። እቺን ዓለም እንኳን በሰላም የምንሻገርበት ድልድዩ ወገኖች አንድነት ነው። ግን በቁስል ላይ ጥዝጣዜ እንደሚባለው በዚች በወደቀችው ዓለም ላይ በደማቸው ዓለም ላይ መለያየትን ደግሞ ስንጨምር ወገኖች ከባድ አስጨናቂ ነው። ልቁንም በአሁኑ ዘመን ትንቢት ሁሉ በሚፈጸምበት
መከራ ያለ ከልካይ በሚወርድበት በዚህ ዘመን ለሁላችንም የሚያስፈልገው ምንድነው ካለን አንድነት ነው። አንድነት በጥንቱ ጊዜ በዓል ለማክበር የሚጓዙ ምእመናን በአንድነት ነበር የሚጓዙት። ይሄ ያንድነት ጉዞ ሶስት ጥቅም አለ። የመጀመሪያው ሽፍታ በቀላሉ አይደፍራቸውም። ሁለተኛው የሚጓዙት በዝማሬና በዜማ ስለሆነ መንገዱ አይታወቃቸው። ሶስተኛው የታመመ የደከመ ካለ አዝለውት ይሄዳሉ፣ በቃሪዛ ይሸከሙታል። ስለዚህ ወገኖች የዚህችን ዓለም መከራ የምናልፍበት ዜማው አንድነት። በክረምት እባብና ጓጉንቸር አንድ ላይ ይኖራሉ ይባላል አይደል? ሁለቱም ማይስማሙ ጠላት የሆኑ ግን ክረምቱን ለማለፍ ችግሩን ለማለፍ ተቃቅፈው ያልፉታል። አሁን እንደ ገለባ የሚያቀልልን ሌላ አይደለም፣ አንድነት። አንድነት ብዙ ትግሎች ካየን፣ ብዙ ጦርነቶች፣ ብዙ ደም መፋሰሶች የሚወልደው ነገር ምንድን ነው ስንል ይሄንን የአንድነት ማሰሪያ ሰዎች ለመበጠስ ሲነሱ ነው። እግዚአብሔር በብዙ ነገር አንድ አድርጎ ፈጥሮናል። በተፈጥሮ አንድ አድርጎናል። ሁላችንንም በመልኩ በምሳሌው ሰው አድርጎ ፈጥሮናል። ከዚህም በላይ ደግሞ ከፍ ብለን ስናስብ በመዳንም አንድነን ክርስቶስ ደሙን ጠብ ያደረገው ወገኖች አንድ እንድንሆን ነው። ስለዚህ ይሄንን የአንድነት ማሰሪያ ለመበጠስ ስንነሳ ችግር ይፈጠራል። ብዙ ደም ይፈሳል ወገኖች። የሀገራችንን ታሪክ እንኳን እናውቀዋለን። ኢትዮጵያና ኤርትራ ለ30 ዓመት የአንድነት ማሰሪያቸውን ሲበጥሱ ተባረኩ እንዴ? ጸጋ አገኙ እንዴ? ወገኖች ብዙ ሰው ነው የሞተው፣ ብዙ ደም ነው የፈሰሰው። ጎረቤት ሀገር ሱዳንን እንኳን ብናስብ ሱዳን ኢትዮጵያ ለሁለት እንድትከፈል ብዙ የደከመች ሀገር ናት። ታዲያ በሌላው የምታስበው በራሷ ደረሰ። ሰሜንና ደቡብ ተብለው ለሁለት ተከፈሉ። ታዲያ በመከፈላቸው ተባረኩ ወገኖች። በየዕለቱ በየቀኑ የምንሰማው ጦርነትን ነው። ከመለያየት የሚገኝ ትርፍ የለም ወገኖች። ከመለያየት የሚመጣው ነገር ምንድን ነው ስንል መናቅ፣ መናቅ ነው። እስቲ አሁን ላይ ያለንበትን ዝቅጠት፣ ያለንበትን የንቀት ወለል ተመልከቱ። ኢትዮጵያውያን በዓለም ላይ የተናቁ ሕዝቦች ሆነዋል። ድሮ ግን እንዲህ አልነበረም ክብራቸው። በጥንቱ ጊዜ ኢትዮጵያውያን ለትምህርትም ይሁን ለአንዳንድ ጉዳይ ወደ አውሮፓ ሲሄዱ ገና ከአውሮፕላኑ ሲወርዱ እነዚህ እኮ ኢትዮጵያውያን ናቸው ይባሉ ነበረ። ክብር ነበራቸው። ዛሬ ግን ወንድም ወንድሙን ስለገደለ፣ ዛሬ ግን ስለተለያየ፣ ዛሬ ግን እርስ በርሳችን ስለተበላላ ይህ ክብር ለቋል ወገኖች። አያችሁ፣ ለመከበርም አንድ መሆን ያስፈልጋል። አንድ ስንሆን ዓለም ይፈራናል። አንድ ስንሆን ዓለም ያከብረናል። አንድ ስንሆን ምስጢራችን አይባክንም። አንድ ስንሆን ውበታችን እየደመቀ ይመጣል። አንድ ስንሆን ለሰዎች ስጋት እንሆናለን። ይህንን አንድነት ግን ከጣልን ወገኖች የሚጎበኘን እንኳን እናጣለን። ሰዎች እቺን አገር ለመጎብኘት እንኳን እኮ የሚመጡት አንድ ስንሆን እኮ ነው። ህብረት ሲኖረን ነው። ስንለያይ ይሸሹናል። ስለዚህ ወገኖች አንድነት፣ አንድነት ያስፈልገናል። አንድነት የመንፈስ ቅዱስ ጸጋ ነው። ስንጸልይ እንኳን የአብ ቸርነት፣ የወልድ ፍቅር፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን እንላለን። ስለዚህ አንድነት ምንድን ነው ማለት ነው? መንፈስ ቅዱስ እግዚአብሔር የሚሰጠን ጸጋ ነው ማለት ነው። እግዚአብሔር መንፈስ ቅዱስ ከእኛ ጋር እንዳለ ምልክቱ አንድነት ነው፣ ኅብረት ነው። እግዚአብሔር መንፈስ ቅዱስ ከእኛ እንደራቀ፣ ከምድሩ እንደራቀ ምልክቱ ምንድን ነው ካላችሁ መለያየት ነው። አዎ እግዚአብሔርን የምንጋብዝበት መንፈስ ቅዱስን ወደ እኛ የምንስብበት መልካም መዓዛ፣ መልካም ሽቱ ሌላ አይደለም ወገኖች፣ አንድነት። አንድነት
ምናልባት በስብሰባ ላይ መጣ ይችላል ወገኖች መንገድ ዘክተን ስለተሰበሰብ ላይ መጣ ይችላል አንድነት ራስን መስዋዕት ማድረግ ይጠይቃል እኔነትን መስዋዕት ማድረግ የራስን ፍላጎት መስዋዕት ማድረግ ይጠይቃል ጌታችን ዓለሙን አንድ ለማድረግ ራስን እኮ በመስቀል ላይ መስዋዕት አድርጎ አቅርቧል ስለዚህ እኔነትን መጣል ያልቻሉ ሰዎች አንድነትን መፍጠር አይችሉም እኔነታችንንም ጥለም ቢሆን ወገኖች አንድ ለመሆን ይገባል ታው አንድነት የሀገር ጣዕም ነው አንድነት የትዳር ጣዕም ነው አንድነት የቤተ ክርስቲያን ጣዕም ነው ይሄንን አንድነት ግን ዛሬ በቀላሉ ከሀገር እያሰጣን ነው ከከተማ እያሰጣን ነው ከቤተ ክርስቲያን እያሰጣን ነው ወገኖች በቀላሉ ያሰጣነው አንድነት ግን ዋጋ ከፍለን ብዙ ሰዎችን ገብረን ላንመለሰው እንችላለን እግዚአብሔር ያስበን በእውነት